ዛሬ ማቀርብላችሁ በ2022 የተለቀቀውን ሲክሬት ሄድኳርተርስ የሚል ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደወል ምልክቷን መንካት እንዳይረሳ። በአንድ ምሽት የኪንግ ሄድ ቤተሰብ ካምፒንግ ይወጣሉ። ጃክ የተባለው አባት ከልጁ ቻርሊ ጋር እየተጫወተ ሲሆን፣ ሚስቱ ሊሊ ደግሞ እነሱን በማየት እየተዝናናች ነው። ነገር ግን በአቅራቢያቸው አውሮፕላን ሲጋጭ ደስታቸው ይቋረጣል። ጃክ የአደጋውን ቦታ ለማየት ሲሄድ ሊሊ ከቻርሊ ጋር እንድትቆይና 911 እንድትደውል ያዛታል። ጃክ መኪናውን እየነዳ እያለ አንድ ሰው በድንገት ከመኪናው ፊት ይቆማል። ሰውየውም ስሙ ካፒቴን አይረንስ እንደሆነ ይናገራል። አይረንስ የአሜሪካ አየር ኃይል ካፒቴን ነው። እንደ ካፒቴኑ ገለጻ ከሆነ ከዩፎ ወይም ከማይታወቅ በራሪ አካል ጋር ተጋጭቷል። ካፒቴን አይረንስ ጃክን ዩፎ ወደ ወደቀበት ቦታ ይወስደዋል። ከዚያም ካፒቴኑ በልዩ ቴክኖሎጂው ተደንቆ ወደ ዩፎው ይቀርባል። በዚህ ጊዜ አንድ ኦርብ ከዩፎ ውስጥ ይወጣል። ኦርቡ ፕላኔቷንና ሁለቱን ሰዎች ይመረምራል። ጃክና ካፕቴን አይረንስን ከመረመረ በኋላ ኦርቡ ጃክን እንደ ጋርዲያን ይመርጠዋል። ጃክ ኦርቡን ሲይዘው የበለጠ ማብራት ይጀምራል። በድንገት ዩፎው ሲፈነዳ ካፕቴን አይረንስን አርቆ ይጥለዋል። በጃክ ዙሪያ ግን ጋሻ ተፈጥሮ ደህንነቱን ይጠብቅለታል። በዚህ ምሽት ከተከሰተው ክስተት በኋላ ጃክ ዘጋርድ የተባለ ሱፐር ሂሮ ይሆናል። ወንጀሎችን በመፍታትና ሰዎችን በመርዳት በዓለም ላይ የወንጀል መጠን እንዲቀንስ ያደርጋል። እንዳለመታደል ሆኖ የጃክ ሚስጥራዊ ሱፐር ሂሮነት ከቤተሰቡ ያራርቀዋል። አሁን ሊሊ ከሱ ጋር ተለያይታለች። ጃክም ከዚህ በኋላ ለቻርሊ ጊዜ የለውም። ከአስር ዓመታት በኋላ ቻርሊን በክፍል ውስጥ እናየዋለን። ቻርሊ የተለያዩ የኃይል ምንጮችን እንዲያቀርብ ተመድቧል። እሱ ግን የተለመደ የኃይል ምንጭ ከመምረጥ ይልቅ ዘጋርድ ፓወሩን ለማሰባሰብ የሚጠቀምበትን አዲስ የኃይል ምንጭ ለማቅረብ ይወስናል። ነገር ግን አንድ የተዘዋወረች ተማሪ ወደ ክፍሉ ስትገባ ፕሬዘንቴሽኑ ይቆማል። ማያ የተባለችው ተማሪ የቻርሊ የልጅነት ጓደኛ ናት። ከዚያ በኋላ ቻርሊና ጓደኛው በርገር ወደ ቤዝቦል ጨዋታቸው ይሄዳሉ። ማያም ከሌላኛዋ ጓደኛቸው ከሊዚ ጋር ጨዋታውን እየተመለከቱ ነው። ጨዋታው ከተጀመረ በኋላ የነ ቻርሊ ቡድን 11-5 እየተመራ እናያለን። የቻርሊ አሰልጣኝ ግራኝ ስለሚያስፈልጋቸው ቻርሊ እንዲጫወት ያስገባዋል። ሆኖም ቻርሊ ነጥብ ሳያስቆጥር ጨዋታውን ይሸንፋሉ። ቤት ውስጥ ሊሊ ጨዋታው እንዴት እንደነበር ቻርሊን ትጠይቀዋለች። ቻርሊ ግን ወሬውን በመቀየር ዜና ላይ ስለሚወራው የጋርዱ ዘገባ መናገር ይጀምራል። ዘጋቢው የአርጎን ታክቲካል ሲኢኦ ለሆነው አንሴል አርጎን ለተባለ ሰው ቃለ መጠይቅ ያደርጋል። የእሱ ካምፓኒ በጋርዱ መምጣት በጣም ተጎድቷል፣ ምክንያቱም የአርጎን ካምፓኒ የጦር መሳሪያ ይሸጣል። ይህ በእንዲህ እንዳለ ጃክ የቻርሊ የልደት አከባበር እንዲራዘም ለሊሊ ደውሎ ይነግራታል። ሊሊ ግን የጃክ ሰበብ ስለሰለቻት ቻርሊን ወደ ቤቱ ለማድረስ ትወስናለች። ከተወሰነ ጊዜ በኋላ እናትና ልጅ በመኪና ወደ ጃክ ቤት ይሄዳሉ። ቻርሊ ግን ምንም ደስተኛ አይደለም። ቻርሊ ወደ ቤት ሲገባ ሊሊ ጃክን ታናግረዋለች። በልጁ ሕይወት ውስጥ ስለማይገኝ ሊሊ ጃክን ትወቅሰዋለች። በቤት ውስጥ ጃክ የድሮ ጓንቱን ለልደቱ ስጦታ አድርጎ ለቻርሊ ይሰጠዋል። ቻርሊን በመበሳጨት ግራኝ እንደሆነ ይናገራል። ጃክ ይህን በመርሳቱ ይሸማቀቅና ቻርሊ ምን እንደሚፈልግ ይጠይቀዋል። ቻርሊም እንደ ድሮው ከቤተሰቡ ጋር ካምፒንግ መሄድ እንደሚፈልግ ይናገራል። ከዚያም ጃክ ነፃ ጊዜ እንዳገኘ ካምፒንግ እንደሚሄዱ ቃል ይገባለታል። በዚያ ምሽት አባትና ልጅ ልደቱን ለማክበር የቤዝቦል ጌም ይጫወታሉ። ጃክ ስልክ ከተደወለለት በኋላ መሄድ እንዳለበት ለቻርሊ ይነግረዋል። ቻርሊ አባቱ ለሱ ጊዜ ስለሌለው በጣም ይበሳጫል። ጃክ ተመልሶ ሲመጣ ሁሉንም ነገር ለቻርሊ እንደሚያብራራ ይምልለታል። በጣም የተበሳጨው ቻርሊ ለእናቱ ስልክ ይደውላል። ከዚያም መጣ እንድትወስደው ይነግራታል። ጃክ ከሄደ በኋላ ቻርሊ ለበርገር እንጂ ለእናቱ እንዳልደወለ እንረዳለን። ትንሽ ቆይቶ በርገር ወደ ጃክ ቤት ይደርሳል። በርገር ማያና ሊዚን ስላመጣቸው ቻርሊ በጣም ይደነግጣል። ቻርሊ ማያን ስለሚወዳት አፍሯል። ከዚያም ማያ ከሱ ጋር ወደ ዳንስ እንድትሄድ የመጠየቅ እድሉ ይህ እንደሆነ በርገር ለቻርሊ ይነግረዋል። ቻርሊ ድፍረቱን በማሰባሰብ አምስተኛ ክፍል እያሉ ስላጋጠማቸው ነገር ከማያ ጋር ይነጋገራል። ነገር ግን በድንገት ፔንዱለሙን ሲያንቀሳቀስ ሚስጥራዊ በር ይከፈታል። በርገርንና ሊዚን በመጥራት ቻርሊ ያገኘውን ሚስጥራዊ ክፍል ይመለከታሉ። ሊዚም የቻርሊን የልደት ቀን እንደ ፓስወርድ ትሞክረውና ይከፈታል። ከዚያም ሊፍት እንደሆነ ሲረዱ ወደ ውስጥ ይገባሉ። ማያ ቀይ ቁልፍ ትመለከትና ትነካዋለች። ሊፍቱም በኃይለኛ ፍጥነት ወደ ታች ይወርዳል። አሁን ወደ ጋርዱ ዋና መምሪያ ደርሰዋል። በመቀጠል መብራቱ ሲበራ ብዙ አሪፍ ነገሮችን ይመለከታሉ። ከዚያም ወደ መቆጣጠሪያው ይሄዳሉ። በሲስተሙ ውስጥ የተለያዩ ፋይሎችን እያዩ ጋርዱ ሰዎችን የረዳባቸውን ክስተቶች ይመለከታሉ። ቻርሊ አባቱ ለጋርዱ እየሰራ እንደሆነ ይገምታል። ጓደኞቹ ግን ያርሙትና አባቱ ራሱ ዘጋርድ እንደሆነ ይነግሩታል። ቻርሊ ግን የሚጠላው አባቱ የሚወደው ሱፐር ሂሮ መሆኑን መቀበል ያቅተዋል። በሌላ በኩል በአርጎን ታክቲካል ውስጥ
አይረንስ የጋርዱን የኃይል ምንጭ ለማግኘት እየሰራ ነው። በዚህ ጊዜ አንሴል በአይረንስ በጣም ይበሳጫል፣ ምክንያቱም አሁንም የጋርዱን የኃይል ምንጭ ሊያገኘው አልቻለም። ከዚያም አይረንስና ሰራተኞቹን በማባረር እቃቸውን እንዲያዘጋጁ ሳምንት ይሰጣቸዋል። ወደ ቻርሊና ልጆቹ ስንመለስ ቦታው ግዙፍ የኤሊየን 3D ማተሚያ በመጠቀም ራሱን እየገነባ መሆኑን ይረዳሉ። በጠረጴዛው ላይ ያሉትን መሳሪያዎችም መሞከር ይጀምራሉ። በርገር የብረት ነገሮችን ለመቆጣጠር የሚያስችል ኤሌክትሮማግኔቲክ ዘንግ ያገኛል። ከዚያም ሊዚ አንድ ቦርሳ ትለብሳለች። ቦርሳው ግን የጀት ቦርሳ ስለሆነ ከቁጥጥር ውጭ በሆነ መልኩ በአየር ላይ ትንሳፈፋለች። በመጨረሻም ሊዚን ካወረዷት በኋላ ቻርሊ በድንገት ማያ ላይ ያነጣጥርና በጓንቱ ማያ ላይ ይተኩስባታል። እንደ እድል ሆኖ ግን የለበሰችው ጃኬት እንደ ጋሻ ስለሚያገለግል ከፍንዳታው ይጠብቃታል። ሁሉም በዙሪያው ባሉት መሳሪያዎች ይደነቃሉ። ከተወሰነ ጊዜ በኋላ ማያ የመኪና ሪሞት ትመለከታለች። አክቲቬት ስታደርገውም አሮጌው የጃክ መኪና ወደ እነሱ ይመጣል። አሁን ግን በአዲስ ቴክኖሎጂ ተሻሽሏል። ከጋርዱ ዋና መምሪያ ከመውጣታቸው በፊት ቻርሊ ሁሉንም መሳሪያዎች እንዲያስቀምጡ ይናገራል። በሚቀጥለው ቀን ፈተና እንዳለባቸው ያስታወሰችው ማያ በድንገት አንድ ሀሳብ ታመጣለች። የፖርታሉን መሳሪያ ከዋና መምሪያው በመዋስ የፈተና ወረቀቷን ለምትሰራላት ለሊዚ በማቀበል ለመቆረጭ ትጠቀምበታለች። ከዚያ በኋላ ቻርሊ ጓንቱን በመጠቀም የቤዝቦል ጨዋታቸውን እንዲያሸንፉ ይረዳቸዋል። ከትምህርት ቤት በኋላ ጓደኛሞቹ መኪና ውስጥ ገብተው በፍጥነት ይሄዳሉ። ነገር ግን ከፍጥነት ገደብ ስላለፉ ፖሊሶች ይከተሏቸዋል። እንደ እድል ሆኖም ለማምለጥ ችለዋል። ነገር ግን አይረንስና ቡድኑ መሳሪያዎቹ የሚለቁትን የኃይል መጠን በመከታተል መገኛቸውን ለማወቅ ችለዋል። ከዚያም ቻርሊ ከጃክ የቪዲዮ መልእክት ይደርሰዋል። በቪዲዮው መልካም ልደት ይመኝለትና ጉዞው ማራዘም ስላለበት ይቅርታ ይጠይቀዋል። በዚያው ምሽት በአይረንስ የሚመራው ቡድን ወደ ጃክ ቤት ይመጣሉ። ከዚያም ወደ ውስጥ ይገባሉ። በአሁኑ ሰዓት ሳሎን ውስጥ የምትገኘው ሊዚ ሰዎቹ መግባታቸውን አላወቀችም። በዋናው መምሪያ ቻርሊና ማያ አምስተኛ ክፍል እያሉ ስላጋጠማቸው ነገር ያወራሉ። በጊዜው ሊሳሳሙ ሲሉ ቻርሊ ጮኸና መጥፎ የአፍ ጠረን እንዳላት ለሁሉም ተናግሯል። ይህ እውነት ባይሆንም ማያ ግን በዚህ ምክንያት ተሰድባለች። ቻርሊ ማያ ከሀገር የወጣችበት ምክንያት ይህ እንደነበር ያስባል። እሷ ግን ወደ ሌላ ሀገር የሄደችው በእናቷ ምክንያት ነበር። በመጨረሻም የአይረንስ ቡድን ወደ ዋና መምሪያው የሚወስደውን ሚስጥራዊ ሊፍት ያገኙታል። ቻርሊና ማያ የሊፍቱን ድምፅ ሲሰሙ ንግግራቸውን ያቋርጣሉ። ማያ በመግቢያው ላይ ባትሪዎችን ስታይ ሊዚ እንዳልሆነች ትረዳለች። አይረንስና ቡድኑ ዋና መምሪያውን ሲያስሱ ቻርሊና ማያ ተደብቀው ይሸሻሉ። ከዚያም በፍጥነት ወደ በርገር ሄደው ወደ ቦታው ሰዎች ስለመጡ ያስጠነቅቁታል። ማያ ሰዎቹ በያዙት ሽጉጥ ላይ ተመስርታ ወታደሮች እንደሆኑ ትገምታለች። ከዚያም ወደ ሊዚ የሚሄዱበትንና ከቦታው የሚያመልጡበትን መንገድ ያስባሉ። ይህ በእንዲህ እንዳለ አይረንስ ጋርዱ በጃፓን ተልዕኮ ላይ መሆኑን ይረዳል። ነገር ግን ሰራተኞቹ የቡናውን ሲኒ ሲያዩ በዋና መምሪያ ውስጥ ያሉት ሰዎች እነሱ ብቻ እንዳልሆኑ ይገነዘባሉ። በዚህ ጊዜ አይረንስ የመቆለፊያ ፕሮቶኮሉን ያስጀምረዋል። ይህም ቻርሊ፣ ማያና በርገርን ከጋራዡ እንዳይወጡ ያደርጋቸዋል። ቻርሊ ሌላ መውጫ ለማግኘት እየሞከረ ኦርቡን ይመለከተውና ያነሳዋል። በሌላ በኩል አይረንስ የቦታው የኃይል ምንጭ መነሳቱን ይመለከታል። ከዚያም ኦርቡ ስለ ወደፊቱ ጊዜ ያለውን ትንበያ ለቻርሊ ያሳየዋል። በትንቢቱ ውስጥም ጦርነትና ረሃብ ይመለከታል። በቤቱ ውስጥ ከሰዎቹ አንዱ የቤቱን አድራሻ ለአንሴል ይሰጠዋል። ሊዚም ይህንን ትመለከትና ከሰውየው ትሸሻለች። ብዙም ሳይቆይ አንሴል ወደ ቤቱ ይደርስና ከሁለት ሰራተኞቹ ጋር ይገናኛል። ቀደም ሲል ሊዚን ያሳደደው ሰው እነሱን ለመግደል ሐሳብ ያቀርባል። ሌላኛው ግን ልጆችን እንደማይገድል ይናገራል። ይህ በእንዲህ እንዳለ ሊዚ ተደብቃ እያዳመጠች ነው። በመቀጠል ልጆች እንደማይገደል የተናገረው ሰው ቀደም ሲል ባሳደዳት ሰው እንደተገደለ ትረዳለች። ከዚያም በዝግታ ለመሄድ ትሞክራለች። ነገር ግን ወለሉ ድምፅ ያሰማል። ሁለቱ ሰዎች ድምፁን ከሰሙ በኋላ ሊዚ እንዳይገድሏት ትለምናለች። ሊዚ ሁሉንም ነገር መናገር ስትጀምር በድንገት በሩ ይንኳኳል። ከዚያም ሊዚ የበርገር ታላቅ ወንድም የሆነው ቢግማክን ወደ ቤቱ እንደጋበዘችው እንረዳለን። እሷም ቢግማክን እንድታናገረውና እንድታስመልሰው አንሴልን ትለምነዋለች። ነገር ግን ቢግማክን እያናገረችው ትሳሳትና ሰዎች እሷንና ቢግማክን ወደ ውስጥ ያስገቧቸዋል። አንሴል ቢግማክን ከጠየቀው በኋላ በቤቱ ውስጥ ያሉት ሌሎች ሰዎች በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶች እንደሆኑ ይረዳል። ይህ በእንዲህ እንዳለ ቻርሊ፣ ማያና በርገር ሊዚና ቢግማክ መያዛቸው ይነገራቸዋል። ከዚያም ሰዎቹን የሚፋለሙበትን መንገድ ያስባሉ። አንሴል ቻርሊ ኦርቡን ካልሰጠው ሁለቱን ታዳጊዎች እንደሚገላቸው ይዝታል። በርገር ወንድሙና ጓደኛው አደጋ ላይ መሆናቸውን ሲሰማ ኦርቡን ከቻርሊ ለመንጠቅ ይወስናል። ሁለቱ መጨቃጨቅ ይጀምሩና በርገር ትቷቸው ይሄዳል። ብቻቸውን የቀሩት ቻርሊና ማያ አንዳንድ መሳሪያዎችን ለማምጣት ተደብቀው ይሄዳሉ። ይህ በእንዲህ እንዳለ አንሴል ቦምብ እያጠመደ በርገርን ያገኘዋል።
በርገርም የኤሌክትሮማግኔቲክ ዘንግ ተጠቅሞ አንሴልን በወንበር ይመታዋል። ከዚያም ራሱን የሳተው አንሴልን ወንበሩ ላይ አስሮ ቻርሊና ማያ ጋር ይወስደዋል። በዚህ ጊዜ ቻርሊና በርገር ለተናገሯቸው ነገሮች ይቅርታ ይጠያየቃሉ። አንሴል ከእንቅልፉ ከነቃ በኋላ ስለ ኦርቡ ይጠይቁታል። እንደ አንሴል ገለጻ ከሆነ ኦርቡ ከተፈር የመጣ የላቀ ቴክኖሎጂ ነው። በርገርም ኦርቡን ለምን ለራሱ እንደፈለገው አንሴልን ይጠይቀዋል። ከዚያም ጋርዱ የኦርቡን ሙሉ አቅም ስላልተጠቀመበት እንደሆነ ይመልስለታል። በተጨማሪም የዓለምን ችግሮች ለመፍታት ሊጠቀምበት እንደሚፈልግ ይናገራል። ማያና በርገር አንሴልን አላመኑትም። ቻርሊ ግን ሰውየው ኦርቡን ለምን እንደፈለገ የተረዳ ይመስላል። ይህ በእንዲህ እንዳለ በሌላ የዓለም ክፍል ጃክ ለሊሊ ይደውልላታል። ጃክ ከቻርሊ ስለደበቀው የሱፐር ሂሮ ህይወቱ ይነጋገራሉ። ይህ ሁሉ ጊዜ ሊሊ ጃክ ዘጋርድ መሆኑን ታውቅ ነበር። ከዚያም ሊሊ ቻርሊን ማናገር እንደምትፈልግ ለጃክ ተነግረዋለች። ጃክ ግን ልጁ እሷ ጋር እንደሆነ ያስብ ነበር። ጃክ ቤት ውስጥ ያሉትን ካሜራዎች ይመለከትና ልጁና ጓደኞቹ ችግር ውስጥ እንዳሉ ይረዳል። ይህንን ያወቀው ጃክ ታዳጊዎቹን ለማዳን ወደ ኋላ ይመለሳል። ወደ ዋናው መምሪያ ስንመለስ ቻርሊ አንሴልን በሊዚና ቢግማክ ለመለዋወጥ ከሰዎቹ ጋር ስምምነት ያደርጋል። ከልውውጡ በኋላ ቻርሊ እንደሚለቋቸው በማሰብ ኦርቡን ለአንሴል ይሰጠዋል። አንሴል ግን ኦርቡን እንደተቀበለ ታዳጊዎቹን እንዲገድሉ ሰዎቹን ያዛቸዋል። አንሴል ለፓወር ሲል ልጆቹን ለመግደል መወሰኑ አይረንስን በጣም አስገርሞታል። ሆኖም ግን የሰጡት የውሸት ኦርብ ነበር። ቻርሊ ምልክት ከሰጠ በኋላ ማያ መምሪያ ውስጥ ያለውን ኃይል ሙሉ በሙሉ ታጠፋዋለች። ቻርሊና ጓደኞቹም በፍጥነት ወደ ሊፍቱ ቦታ ይሮጣሉ። ከዚያም ከሰዎቹ አንዱ ቦምብ ይጥልና ከፊት ለፊታቸው ይወድቃል። ማያም ጓደኞቿን ለማዳን ጃኬቷ ላይ ያለውን ጋሻ ትጠቀማለች። ቢሆንም ግን ፍንዳታው ገፍትሮ ይጥላቸዋል። ይህም ቻርሊ ኦርቡን እንዲጥል አድርጎታል። ኦርቡን በሚያሳዝን ሁኔታ በመጥፎ ሰዎች እጅ ውስጥ ገብቷል። ጥፋትና ጦርነት እንደሚከሰት ያወቁት ቻርሊና ጓደኞቹ ሰዎቹን ለመጋፈጥ ይመለሳሉ። መሳሪያዎቹንና ከቦታው ጋር ያላቸውን ትውውቅ በመጠቀም ታዳጊዎቹ በሰዎቹ ላይ የበላይነት ይወስዳሉ። ከዚያ በኋላ ወደ ሊፍቱ ሊሄዱ ሲሉ አይረንስ ያስቆማቸዋል። ሰዎቹም ራሳቸውን በማጠናከር የቻርሊ ጓደኞችን መያዝ ችለዋል። ከዚያም አይረንስ ኦርቡን ሊነጥቀው ሲል በድንገት ስለ ወደፊቱ ራዕይ ይመለከታል። አንሴል ኦርቡን ካገኘ ሞትና የዓለም ጥፋት እንደሚከሰት ይመለከታል። ከዚያም ሕፃናቱን ይሰበስቧቸውና አንሴል እንዲገድሏቸው በድጋሚ ያዛቸዋል። አይረንስም ሕፃናቱን መግደል የእቅዳቸው አካል እንዳልሆነ ይናገራል። በዚህ ጊዜ ሽጉጣቸውን ይደቅኑበትና ኦርቡን ለአንሴል እንዲሰጥ ያስገድዱታል። ይህን ያየው በርገር የኤሌክትሮማግኔቲክ ዘንጉን በመጠቀም ኦርቡን በፖርታሉ ውስጥ አሳልፎ ትምህርት ቤት ውስጥ ወዳለው ሎከሩ ይጥለዋል። ከዚያም ሰዎቹ ሲዘናጉ ቢግማክ ጓንቱን በመጠቀም ፖርታሉን ያጠፈዋል። በድንገት የሊፍቱን ድምፅ እንሰማና ጃክ ከሊፍቱ ይወጣል። አንሴል ጃክ ጋርዱ ከሆነ በማለት አይረንስን ይጠይቀዋል። ነገር ግን አንሴል ምንም መልስ ባለማግኘቱ ጋርዱ ከሆነ በማለት ጃክን ይጠይቀዋል። ጃክም ይህንን በመካድ ለጋርዱ እንደሚሰራ ይመልስለታል። ከዚያም ሰዎቹ የወገብ ቦርሳውን እንዲከፍት ያዙታል። ጃክም የፍልሚያ ልብሱን አክቲቬት ለማድረግ ይጠቀምበታል። ጃክ ከሰዎቹ አንዱ ላይ ያፈነዳበትና ቻርሊና ጓደኞቹን ለመከላከል ጋሻ ይፈጥራል። የጋርዱ ልብስ ከወገብ ቦርሳው እንደመጣ ካየ በኋላ የአንሴል አይኖች በማሳያው ላይ ባለው ትርፍ የወገብ ቦርሳ ላይ ያርፋል። ይህ በእንዲህ እንዳለ ጃክ እየሸሸ ልብሱን ቻርጅ ለማድረግ ኦርቡን ይፈልጋል። ነገር ግን ልጆቹ ወደ ፖርታሉ እንደወረወሩት ይነግሩታል። አሁን የጋርዱን ልብስ የለበሰው አንሴል ጃክ ላይ ይተኩስበታል። ከዚያም ኦርቡ የት እንዳለ ካልነገረው ቀጥሎ ሊዚ ላይ እንደሚተኩስ በርገርን ያስፈራረዋል። በርገርም ወዲያው የትምህርት ቤት ሎከር ውስጥ እንደሆነ ይናገራል። አንሴል በርገርን ወደ ትምህርት ቤቱ ከመውሰዱ በፊት የራሱ ሰዎች ላይ ጨምሮ ቦምብ አጥመዶባቸው ይሄዳል። ቦምቡ ሊፈነዳ 5 ደቂቃ ሲቀረው ታዳጊዎቹ ከጃክና ከአይረንስ ጋር በመሆን ከመምሪያው ለመውጣት እቅድ ያወጣሉ። በመጀመሪያ አይረንስ የጃክን ቁስል ያክማል። ከዚያም ሊዚና ቢግማክ የመቆለፊያ ሲስተሙን ለማስቆም ይሞክራሉ። በመጨረሻም ቻርሊና ማያ ለሁሉም የጀት ቦርሳዎች ያትማሉ። ቦምቦቹ መፈንዳት በጀመሩ ጊዜ ሁሉም ከዋና መምሪያው በሰላም መውጣት ችለዋል። ከዚያ በኋላ አይረንስ ወደ ትምህርት ቤቱ እንዲሄዱ ይነግራቸዋል። እሱ ደግሞ ጋርዱን የሚፈልጉ ሌሎች ሰዎችን ለማስቆም ይወስናል። በመኪና ውስጥ ጃክና ቻርሊ ስለ ቤተሰባቸው ሁኔታ ያወራሉ። ጃክ እነሱን መተው እንደማይፈልግ ነገር ግን ዓለምን ከክፉ ሰዎች ማዳን እንዳለበት ይናገራል። ከዚያም ቻርሊ ዘጋርድ እሱ መሆኑን ሊነግረው ይገባ እንደነበር ያስረዳዋል። ይህ በእንዲህ እንዳለ በርገርና አንሴል ወደ ትምህርት ቤቱ ይደርሳሉ። ነገር ግን ኦርቡን ሎከር ውስጥ ሊያገኙት አልቻሉም። አንድ አስተማሪ ወደ እነሱ ስትመጣ የኪነ ጥበብ ፕሮጀክታቸውን እየፈለጉ እንደሆነ ይነግሯታል። ከዚያም የጽዳት ሰራተኛው ሲያበራ ካየው በኋላ ወደ ቢሮ እንደወሰደው ይረዳሉ። በኋላ ላይ መምህሯ ኦርቡን ታገኘዋለች። ነገር ግን ተማሪዋ ላይ ለየት ያለ ነገር አስተውላለች። አስተማሪዋ የአንሴልን ቁስል ትጫነውና
በርገር ከወርቡ ጋር እንዲያመልጥ ተረዳዋለች። በሌላ በኩል እነ ጃክ ወደ ትምህርት ቤቱ እንደደረሱ ጃክ ብቻውን ይገባል። ቻርሊ ደግሞ ስልክና የሊዚን ሄድፎን በመጠቀም ወደየት እንደሚሄድ ይመራዋል። ጃክ በኮሪደር ውስጥ እየተራመደ የቻርሊን የቡድን ፎቶና የልጁን ዋንጫ ይመለከታል። ከዚያም የሚሮጠው በርገርን አንሴል እያሳደደው አይቶ ይከተላቸዋል። በመጨረሻም አንሴል በርገር ላይ ሲደርስበት ጃክ እሱን ለመፋለም በጊዜ ይደርሳል። ይሁን እንጂ ጃክ ልብሱ ስለሌለው አንሴል ብልጫውን ይወስድበታል። ቻርሊ አባቱ ችግር እንደገጠመው በጆሮ ማዳመጫው ሲሰማ ቫኑን በቀጥታ ወደ ጂሙ ይነደዋል። አንሴል በቫኑ መምጣት ሲዘናጋ በርገር ኦርቡን ለጃክ ይወረውርለታል። እሱም ወዲያው ዘጋርድ ይሆናል። ከዚያም አንሴልን በፍጥነት ያጠቀዋል። ጃክ ኦርቡን ለልጁ ከሰጠው በኋላ በመካከላቸው ያለውን ፍልሚያ ለመቋጨት ወደ አንሴል ይሄዳል። በፍልሚያው መሃል አንሴል የእረፍት ጊዜ ይጠይቃል፣ ምክንያቱም የለበሰው ልብስ በጣም ሞቃት ሆኖበታል። ጃክም አንሴል የለበሰው ልብስ የክረምት ልብሱ መሆኑን ይነግረዋል። አንሴል ትንሽ ውሃ ከጠጣና ካረፈ በኋላ ሁለቱም ፍልሚያቸውን ይቀጥላሉ። የአስር ዓመት ልምድ ያለው ጃክ ልብሱ ከተመለሰ በኋላ የበላይነቱን ይዟል። ነገር ግን አንሴል ጃክን አንድ ጊዜ ካጠቀው በኋላ ይሰወረበታል። አንድ ነገር የተገነዘበው ጃክ ወዲያው ወደ ቻርሊና ጓደኞቹ ይመለሳል። ከዚያም አንሴል በድንገት መጥቶ ቻርሊን ይይዘዋል። ቻርሊን በአቅራቢያው ያለውን ቦምብ ለአባቱ ይጠቁመዋል። ጃክ ኦርቡን የወረወረ አስመስሎ ይጥለዋል። አንሴል ቻርሊን እንደለቀቀው ወደ ቦምቡ ሮጦ አንሴል ላይ ይወረውረዋል። ቦምቡም ከኦርቡ ጋር ይጣበቅና ፍንዳታው አንሴልን ወደ ውስጥ ይወስደዋል። ጃክ ወዲያውን ወደ ቻርሊ ይሄድና ደህና መሆኑን ሲመለከት ደስተኛ ይሆናል። በመቀጠል ጃክ በእሱ እንደሚኮራ ይናገራል። ቻርሊንም ጀግና ብሎ ይጠራዋል። ዘጋርድ በመሆኑ አብሮት ላልነበረው ጊዜ በሙሉ ቻርሊን ይቅርታ ይጠይቀዋል። ብዙም ሳይቆይ ሊሊ ትመጣና ቤተሰቡ እንደገና አንድ ላይ ይሰበሰባል። ሊሊ ወደ ቤት መሄድ ፈልጋለች። ቻርሊ ግን አሁንም አንድ ነገር ማድረግ ይፈልጋል። ከዚያም ማያን አብራው እንድትጨፍር ይጋብዛታል። ቢግ ማክና ሊዚን ጨምሮ ጃክና ሊሊ መደነስ ይጀምራሉ። በመጨረሻም ቻርሊና ማያ ይሳሳማሉ። በመጨረሻው ትዕይንት ጃክና ቻርሊ አዲሶቹ የምድር ጋርዶች ሆነው እናያለን። በተጨማሪም ዓለምን በጋራ ለማዳን ከካፕቴን አይረንስ ጋር እየሰሩ ካየን በኋላ ፊልሙ ያልቃል።